ወጣቶች በማህበራዊ ሚዲያ በሚተላለፉ ግራ አጋቢ መልእክቶች ሰለባ መሆን እንደሌለባቸው ማስገንዘቢያ ተሰጠ። በኦሮሚያ ክልል ገላን ከተማ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ለከተማዋ ወጣቶች የግንዛቤ ማስጨበጫ መድረክ አዘጋጅቷል። የመገናኛ ብዙሃንን አሰራር፣ የኢትዮጵያን ወቅታዊ ሁኔታ በተመለከተም ውይይት ተደርጓል። ሀሊማ ሰፋ ተጨማሪ ይኖራታል። በአሁን ወቅት በኢትዮጵያ አንዳንድ አካባቢዎች ለሚታዩት አለመረጋጋቶች ብሎም የሰውንና ንብረት ውድመቶች አንዱ ምክንያት በማህበራዊ ሚዲያ የሚሰራጩ ያልተረጋገጡ የሐሰት መረጃዎች ናቸው። ወቅቱ በፍጥነት የሚለዋወጡ ክስተቶች የተሞላ በመሆኑ በተለይ ወጣቱ መንቃት አለበት ያሉት በውይይቱ ላይ መነሻ ጽሑፍ ያቀረቡት የአዲስ አበባ ዩኒቨርሲቲ የጋዜጠኝነት መምህር ኑቱ ማናልዬ ናቸው። እንደ መምህሩ ገለጻ ከቅርብ ጊዜያት ወዲህ ወጣቶች ለህይወታቸው ጠቃሚና አስፈላጊ የሆኑ ነገሮችን በመተው በማህበራዊ መገናኛ ዘዴዎች ላይ ተጠምደዋል። አፍራሽ በሆኑ መልእክቶች እየተጠለፉም ራሳቸውንና ሀገርን እየጎዱ ነው። ችግሩ የኢትዮጵያ ብቻ አይደለም የሚሉት መምህር ኑቱማን በህንድና ናይጄሪያ ወጣቶች በማህበራዊ ሚዲያ በሚተላለፉ መልእክቶች ተነሳስተው ከፍተኛ ጥፋት ፈጽመዋል ነው ያሉት። ምንም እንኳን የተሰራጨው መረጃ ትክክለኛ ሆኖ ቢገኝ እንኳን እርምጃ ከመውሰዳቸው በፊት ለሚመለከታቸው አካላት ማሳወቅ እንዳለባቸው ነው የተነገረው። ማድረግ ያለብን የመረጃውን ምንጭ ማጣራት ነው። ትንሽ ጉዳይም ቢሆን ማጣራት ያስፈልጋል። ጉዳዩን ከሚያውቀው ሰው ማረጋገጥ፣ ከጎረቤት ማመሳከር ማረጋገጥ ያስፈልጋል። አለፍ ካለም ለሚመለከተው አካል ማሳወቅ አለብን። ከጠቅላይ ሚኒስትር ጽህፈት ቤት ተወክለው በመድረኩ ላይ የተገኙት አቶ በላይነህ አቅነው እንዳሉት ደግሞ ወጣቶቹ መሰል አደገኛ መረጃዎችን ሲመለከቱ መረጃውን መመርመር፣ በተጨባጭ መረጃ የታገዘ መሆኑን ማረጋገጥና ከትክክለኛ ምንጭ የተገኘ መሆኑን ማወቅ ተገቢ ነው። መንግስትም የብሮድካስት ባለስልጣንን የመቆጣጠሪያ መንገድ ማጥበቅ አለበት ያሉት አቶ በላይነህ የፌስቡክ ኩባንያም በኢትዮጵያ በአምስት ቋንቋዎች የሚሰራጩትን መረጃዎች ለመቆጣጠር ሰራተኞችን ለመቅጠር ሀሳብ እንዳለው ጠቁመዋል። የፌስቡክ ባለቤት ኢትዮጵያ ሰው ሊቀጥር ነው። የሚቀጠሩት ሰዎች የሚሰሩት በተለያየ ቋንቋ ነው። የሚሰሩትም ህዝብን ሊያጨርስ የሚችል ነገር የሚለጥፉ ሰዎችን ተከታትሎ ማሳወቅ ነውና አድራሻቸውን ማዘጋት ይቻላል። ኦሮምኛ የሚችሉ በኦሮምኛ የተለጠፉትን ያጋልጣሉ። ሶማሊኛም የሚችሉ እንደዛው ያደርጋሉ። ይህ በሂደት ላይ ነው። ይህ ሁሉንም ተጠቃሚ የሚያደርግ ነው የሚመስለኝ። በውይይቱ ላይ ተሳታፊ የነበሩ ወጣቶችም የግንዛቤ ማስጨበጫ መርሃ ግብሩ ጠቃሚና ንቃት የሚፈጥር ነው ብለውታል። ወጣቱ መስራት ያለበት በዚህ በሶሻል ሚዲያ ላይ ራስን መቆጠብና ያልሆነ መረጃ ተቀብሎ ማስተላለፍ የሚለው ላይ ጥንቃቄ አድርጎ ትክክለኛ መረጃ በተለያዩ መንገዶች በማረጋገጥ ማስተላለፍ ያለበትንም ማስተላለፍ አለበት። ካለበለዚያ አንዲትን ቃል ባስተላለፉ ቁጥር ሳያረጋግጡ ውሸት የሆነን መረጃ ባስተላለፉ ቁጥር የሰው ሕይወት ሊጠፋ ይችላል። እዚህ ላይ ጥንቃቄ ሊደረግበት ይገባል። ዛሬ የተላለፈ ስለ ሶሻል ሚዲያ ጥሩ ነገር አግኝተናል። እሱም ወጣቱ በጥሩ ጎን ከተጠቀመ ጥሩ ተጠቃሚ የሚሆንበትም ሚንሶች ይኖራሉ። ፌክ ብዙ ጊዜ ዩቲዩብ ላይ የምንጠቀመው ነገር ዛሬ እንደተረዳሁት ከአዲስ አበባ ዩኒቨርሲቲ የመጡት መምህር ጥሩ ግንዛቤ አግኝቻለሁ። ጓደኞችም ጥሩ ግንዛቤ እንዳገኙ ተስፋ አደርጋለሁ እና ጥሩ ጎንም ያልሆነው ነገር አይተናል ዛሬ። እዚህ አልት በጣም መሰረታዊ ትምህርት ችግር ከተፈጠረ በኋላ ሳይሆን ቀደም ተብሎ ብዙ ጊዜ እንዲህ አይነት ነገር መሰረታዊ ትምህርት ቢሰጥ ከዚህ በፊት የተፈጠረውን ችግር በጣም ይቀንሳል ብዬ አስባለሁ። በጣም መቀነስ ይችላል።